አህመር አለ አንድ ድምፅ ከፎቅ ላይ። አለቃ ክንፉ ናቸው። አህመር አለ ተቀባዩ ተማሪ ከመሬት። የአምር አማሪ አማሬት አማሪያን አማሪያት አእምሮ አሉ አለቃ ክንፉ። ተማሪውም ተቀበለ። ከዚህ በኋላ ለምሳሌ ያክል ከየቤቱ ሁለት ሁለት ግስ ገሰው ዘረፋ ጀመሩ። ከጉባኤ ቃና ጀምረው መወድስ ሲደርሱ እንደ ሁልጊዜው ሞቅ አላቸውና ብድግ ብለው እንደ ፎካሪ ከወዲያ ወዲህ እየተንጎራደዱ ማዕበሉን ያወርዱት ጀመር። መወድሱን ሲጨርሱ እንደገና ተቀበል አሉና ከጉባኤ ቃና አንድ ብለው ጀመሩ። ነገር ግን ተቀባዩ ስለደከመው እሱ ተቀምጦ ሌላው እስኪተካ ጉባኤ ቃናውንና ዘአምላኬውን አለ ተቀባይ አንጎደጎዱት። በስላሴ ላይ ተቀባይ ደረሰና እስከ መወድስ ተቀበለ። አለቃ ክንፉ ላባቸው እየተንጠፈጠፈ ደግሞ እንደገና ተቀበል ብለው ጉባኤ ቃና ሲጀምሩ መምህራኑ ወደ ፎቅ ወጡና ለምነው ወደ መኝታቸው ወስደው አስተኟቸው። ገላጋይ ባይደርስ ደክሟቸው እስኪወቁ ድረስ ይዘርፉ ነበር። አንድ ቀን እንደዚሁ ከጉባኤ ቃና እስከ መወድስ 12 ሙሉ ቤት ዘርፈው ደክሟቸው ወድቀው ብዙ ቀን ታመው ዳኑ። ከዚያ በኋላ ቢበዛ ከሶስት ሙሉ ቤት በላይ ዘርፈው አያውቁም። ምክንያቱም ሰዎች በመፍራት እየከለከሏቸው ነው እንጂ ተቸግረው አይደለም። አለቃ ክንፉ አእምሯቸው ከቅኔ ድርና ማግ እንደተሰራ ራሱ ካላለቀ ቅኔው ያልቃል ተብሎ አይታሰብም። ከሁሉም የሚያስገርመው ብዙ በዘረፉ መጠን እንደ ሌሎቹ መምህራን ቅኔያቸው እየቀለለ በመሄድ ፈንታ ምስጢሩ እየረቀቀና ንባቡ በብዙ ድካም መርጠው እንዳጋጠሙት ሁሉ እያማረ ነው የሚሄድ። አለቃ ክንፉ እንደ ሌሎቹ ቆጥረው ከሚገኙት እንደ ሌሎች መምህራን አስበው ተጨንቀው ከሚዘርፉት ቅኔ ሲያሰክራቸው በዚህ ዓለም መኖራቸውን ሲረሱት ከጻድቃን፣ ከሰማዕታት፣ ከምዕመናን፣ ከመላእክት ጋር በሌላ ዓለም የሚጫወቱ ሲመስላቸው ያን ጊዜ ሳያውቁት ሳይሰማቸው የሚያወርዱት የቅኔ ማዕበል የእውነተኛ የተዋናዩ ደቀ መዝሙር አሰኝቷቸው ቀረ። በቅኔ ቤት የማይሞት የማይረሳ ስም ሰጣቸው። አለቃ ክንፉ በመጽሐፍና በዜማ በዝማሬ መዋሲትና በአቋቋም ቁጥራቸው ከታላላቁ መምህራን ጋር ነው። በቅኔ ግን ቁጥራቸው ከቅኔው ፈጣሪ ከተዋናይ ጋር ነው። በዛብህ አለቃ ክንፉ የዘረፉትን ሁለት ሙሉ ቤት ቅኔ በሰማ ጊዜ ገና አንድ ብሎ ጀማሪ መሆኑን ተረድቶ በሶስት ወር ውስጥ ለመዝረፍ የሚችል መስሎት የነበረው አለቃ ክንፉ ዘንድ ለመቀኘት ብቻ 6 ወር እንደሚያስፈልገው አምኖ ዋሸራ ቅኔ ቤት ያጠፋውን ጊዜ በከንቱ እንደ ጠፋ ቆጥሮ እያዘነ ከአስተናጋጆቹ ጋር ወደ ጎጇቸው ተመለሰ። ያስተናግዱት ተማሪዎች ምንም እንኳን ሁሉም ጀማሪዎች ቢሆኑ ያን ዕለት የተዘረፉትን ቅኔዎች በመፍታት እንደሚበልጡት አምኖ በአፈታቱ ወይም በታሪኩ ላይ እንደተለመደው መነጋገር ወይም መከራከር አልፈቀደም። እንደተመለሰ ደክሞኛል ብሎ ተኛ። ነገር ግን አውቆ የተኛ መስሎ ሌሎቹ የተዘረፈላቸውን ቅኔ አንድ ባንድ እያነበቡ ሲፈቱና ታሪኩንም ሲተርኩ ሲሰማ መሸ። አስተናጋጆቹ ከተኙ እንኳ በኋላ ቅኔ አውቃለሁ መስሎት ተቀኝቻለሁ ብሎ ያወራውን የሚያርምበትን መንገድ ሲፈልግ እንቅልፍ አጥቶ ብዙ ቆየ። በበነጋው በዛብህ ከአለቃ ክንፉ ጋር ለመገናኘት ቢሞክር ጊዜያቸውን በሙሉ ቅኔ ለሚነግሩትና መጽሐፍ ለሚቀጥሉት ዝማሬ መዋሲትም ለሚያሄዱት መድበው ሰጥተው ስለነበረና እንዲሁም ማታ ዘረፋው የእሳቸው ስለነበረ ሳይመች ቀርቶ በሶስተኛው ቀን እንዲገናኝ ተቀጠረ። በቀጠሮው ከመምህራኑ አንዱ እየመራው አለቃ ክንፉ ወዳሉበት ፎቅ ፊትና ኋላ ሆነው በዚያ
የተሰራበት ዘመን በተረሳ አሮጌ መሰላል ሲወጡ የጩኸቱ ብዛት እንኳን ፎቅ ላይ ያለ ከአጥር ውጭ የተኛ ሰው ከእንቅልፍ ያነቃ ነበር። መሰላሉን ወጥተው አንዲት ትንሽ ጓዳ በር ሲደርሱ መሪው ወደ ኋላ ቀረና በዛብህን ወደ ውስጥ ገፍቶት ተመለሰ። ጓዳዋ ከዳር ዳር የፍየል ቆዳዎች ግጥም ብለው ተነጥፈውባታል። በአንደኛው ማዕዘን አለቃ ክንፉ ወፍራም ነጭ ጋቢ ለብሰው ነጭ ጭራቸውን ይዘው እፊታቸው በአትሮንስ ላይ አንድ ትልቅ መጽሐፍ ዘርግተው ተቀምጠው ይመለከቱ ነበር። በዛብህ ገብቶ ቆሞ አለቃ ክንፉ ሳያዩት መጽሐፋቸውን እየተመለከቱ ግንባራቸውን ቁጥር ፈታ እያደረጉ አንዳንድ ጊዜም ሳቅ ሲሉ አየና እሱም ሳቅ መጣበት። ነገር ግን እንደምንም ሳቁን አግዶ ምን አይነት ጉድ ናቸው እያለ ሲያስብ ብራና በሚገለብጡበት ጊዜ ቀና ቢሉ ለፊታቸው ቆሞ አዩትና ምን ትሻለህ ወንድም አሉት። ለትምህርት የመጣሁ እንግዳ ነኝ። ለመገናኘት ዛሬ ቀጥረውሃል ብለውኝ ለዚሁ ነው አሁን የመጣው። እኔ ነገር ረስቼው እኮ አለሁ። ከዚህ መጽሐፍ ጋር እየተጫወትኩ ብዙ አቆምኩ አሉ አለቃ ክንፉ። የለም የኔታ፣ ብዙ አልቆምኩም። ድንቅ ድንቅ ድንቅ! ከወዴትስ መጣ? አገሬ ማንኩሳ ነው። አሁን ግን የመጣው ከደብረ ወርቅ ነው። ደብረ ወርቅ ሳ ለምን ሄድ? መጽሐፍ ለመቀጸል ቀናሳ? አዎ፣ ሐዲስና ብሉይ መጽሐፈ መነኮሳት ቀጸልኩ። ማለፊያ ማለፊያ። ቅኔሳ? ቅኔሳ ወዴት ተቀኘ? ዋሸራ ከእቡይ ኑሬ ከአለቃ ኑሬ። አዎ፣ እኛ እቡይ ኑሬ እንለዋለን። ለምን? የራሱን ዋጋ ከፍ የሌሎችን ዝቅ አድርጎ የሚገምት በመሆኑ። ገና በተማሪ ቤት ሳለ የወጣለት ስም ነው። አረ ዛሬ እንዲህ ያለ ጠባይ የላቸውም አለ በዛብህ። ችግር ከመከረው በኋላ አይተኸው ነው እንጂ ነው። እንዴት ያለ ችግር? ድሮ ከሌላ ቀኔ ቤት ተቀኝተው የወጡት ተማሪዎች ሁሉ ወደ እሱ ሲሄዱ እንደገና ከጉባኤ ቃና ጀምሮ እያለ ስላስቸገረ መምህራኑ ሁሉ ተባብረን ከሱም የተቀኙት ተማሪዎች ወደ እኛ ሲመጡ ከጉባኤ ቃና እንዲጀምሩ አድርገን፣ ስለዚህ ወደ እሱ የሚሄድ ተማሪ ጠፍቶ ብቻውን ቀረ። አየህ፣ የሌሎችን ስም ለማበላሸት ያቦካው ጭቃ ለራሱ ሆነ። አሁን ግን እንደማያዛልቀው አውቆ ተመለሰ። እኛም ማር ነው። ታዲያ እኮ ከሁለታችሁም ወገን ክብራችሁን ለመጠበቅ ባደረጋችሁት ውድድር መካከል የተጎዱት ተማሪዎች ናቸው አለ በዛብህ እየሳቀ። የተለመደ እንጂ ነው ልጄ። ሁለት ኃያላን ነገስታት የግል ክብራቸውን ለመጠበቅ በሚዋጉበት ጊዜ የሚጎዳው ማን ነው? ተከታዮቻችሁ አይደሉም? አዎ፣ ይህም እንጂ እንደሱ ነው። በዛብህ እንደ መሳቅ አለና ዝም አለ። አለቃ ክንፉ ትንሽ ዝም ብለው እንደቆዩ ምንሳ ለመማር ትሻለህ አሉ። የቅኔ መምህር ለመሆን ነው የምሻ አለ በዛብህ። መልካም መልካም፣ እንግዲያስ በበኩልህ መጽሐፍ እንድታስቀጽል ወንበር ይሰጥሃል። አንተም ተግተህ ቅኔህን ተማር። ለመዝረፍ ብዙ ጊዜ እንደማይወስድብህ አምናለሁ አሉ አለቃ ክንፉ። በዛብህ እጅ ነስቶ ወጣ። ከዚህ በኋላ መጽሐፉን እያስቀጸለ እሱም በበኩሉ ቅኔውን እየተማረ ተቀመጠ። ተማሪዎቹ ማታ ማታ ቁራሽ ለምነው ሲመለሱ አዋጥተው ቢያንስ የኮፋዳ ግማሽ ቁራሽ ይሰጡታል። ይህም ንፍሮና ቆሎው ሳይቆጠር ነው። እንዲሁም አንዱ ተማሪ የሰራለት የሰሌን ምንጣፍ፣ አንድ አሞሌ ጨው፣ ሁለተኛው ተማሪ የሰራለት የሴሌን ጥላ አሞሌ ከግማሽ ስለተሸጡ በሁለት አሞሌ ከግማሽ ተልባውን አሸምቶ እንጀራ በተልባው እየተመገበ ልብሱን ተማሮቹ እያጠቡለት እግሩንም በየተራ ተማሮቹ እያጠቡት አንድ ጎጆ ለብቻው ይዞ
በተማሪ ደረጃ ሲገመት ከፍ ያለ ኑሮ ይኖር ጀመር። በሶስት ወሩ ቅኔ መዝረፍ ቻለ። ነገር ግን በመጀመሪያ እንዳሰበው ቅኔ መዝረፍ እንደቻለ ወደ አዲስ አበባ በመሄድ ፈንታ ዲማ እንደገና አንድ ዓመት ጨምሮ ቅኔውን ለማበርታት አሰበ። በመሀከሉም ተክለ አልፋ ደረሰ። ተክለ አልፋ በታህሳስ 8 ቀን የሚውል የዲማ ዓመት በዓል ነው። ክብረ በዓሉን ለማየት ከቅርብና ከሩቅ የሚመጣው ሕዝብ ቁጥሩ ይህን ያክል ነው አይባልም። የዋዜማ ሁለት ጠዋት አለቃ ክንፉ አስጠርተው ዛሬ ማታ ዋዜማ፣ ነገ ጣነ ሞገር የምትቀኝ አንተነህና እንድታስብበት አሉት። ብዙ ጊዜ እዚህ የቆዩ መምህራን እያሉ ይህን ክብር ትናንት መጥቼ ለእኔ ሲሰጡኝ እንዳይቀየሙ ቀደም ብለው ከመጡት ለአንዱ ቢሰጡ ይሻላል የኔታ አለ በዛብህ። ተባረክ ልጄ፣ ባለ ትህትና ነህ። ነገር ግን እዚህ ያሉት ሁሉ አንዱ ከአንዱ በኋላ የመጡ ናቸው እንጂ ሁሉም አንድ ቀን አልመጡም። ስለዚህ ለአንዱ ብሰጠው ሌሎቹ መቀየማቸው አይቀርም አሉ አለቃ ክንፉ እየሳቁ። ሁሉንም የማያስቀይም መድኃኒት አለ አለ በዛብህ። ምን? እርሶ ቢቀኙ? መልካም መድኃኒት እንጂ አገኘህ ማለፊያ መድኃኒት። እንግዲህ እኔ ከተቀኘው አንተ ትመራለህ። እሺ እኔታ አለ በዛብህ። ማታ አለቃ ክንፉ እንደ ልማዳቸው ዋዜማውን ዘርፈው ሲቀኙ በዛብህም ሲመራ ከቅኔው ይልቅ በበዛብህ ድምፅ ማማር ሰው ሁሉ ተገረመ። ካህን በካህን አፍ ተመስግኖ የማያውቀውን ያን ዕለት ካህናቱ ሳይቀሩ በዛብህን አመሰገኑት። አገልግሎቱ ተፈጽሞ እንደተለመደው ከውጭ የመጡት ካህናትና በዲማም የሚኖሩ የሰው ሀገር ተማሪዎች በየቤቱ ሲመሩ፣ በዛብህና ሌሎች 6 ካህናት ተማሪዎችም ፊታውራሪ መሸሻ ከሚባሉ ትልቅ መኮንን ቤት ተመሩ። ከፊታውራሪ መሸሻ ቤት የተጠራው ዘመድና ዓመት በዓል የሰበሰበው እንግዳ በሰፊ አዳራሽ ግጥም ብሎ ሞልቶ መብል መጠጡ በታላቅ ልግስና ሲሰጥ አመሸ። ከግብር በኋላ እንደገና መጠጥ እየተጠጣ ጎበዛዝት በአንድ በኩል ዘፈን ጀመሩ። ካህናቱም በበኩላቸው ማህሌተ ገንቧቸውን ይወርቡ ጀመር። በመጀመሪያ ሌሎች ካህናት በየተራ አውራጆች ሆነው በዛብህ ከተቀባዮቹ ጋር ሆኖ ሲቀበል ቆየ። በኋላ እሱ ማውረድ ሲጀምር በአዳራሽ ውስጥ የነበረው ጫጫታ ትንሽ በትንሽ ጸጥ እያለ ሄደ። ይዘፍኑ የነበሩትም ጎበዛዝት ስም አሉና ሁሉም የካህናቱን ወረብ ይሰሙ ጀመር። ከድምፁ ግጥሙ፣ ከግጥሙ ድምፁ፣ እንዴት እግዚአብሔር አሟልቶ የሰጠው ነው እባካችሁ አሉ ወይዘሮ ጥሩ አይነት የቤቱ እመቤት። አንዱን ግጥም ጨርሶ ተቀባዮቹ በሚቀበሉበት ጊዜ አዳራሹን የመላው ሰው ሁሉ በሙሉ ያጨበጭብ ነበር። እስኮ ደግሞ እምየት የጥሩ አይነት እጅሽን ይባርከው መልሶ ያደረግሽው ጠላ በማር ተለውሶ ቁርጥማት አይንካው ጥሬ እጅሽን ይህን ጠላና ጠጅ የጠጣችሁ ሁሉ ጥሩ አይነት እጡብ ድንቅ በሉ እያለ ሲያወርድ ወይዘሮ ጥሩ አይነት
ከባላቸው በስተግራ ቁጭ እንዳሉ ደስታቸው በሲያው ውበት በተመላ ፊታቸው ላይ ተጽፎ ይነበብ ነበር። ፊታውራሪ መሸሻም የምሽታቸውን ሁኔታ አዩና አጋፋሪውን ጠርተው ካውናቱን እንዳይደክማችሁ አርፋችሁ ስትጠብቁ በላቸው ብለው ነገሩት። ያን ጊዜ ወይዘሮ ጥሩ አይነት ሰው እብድ ይለኛል ብለው እንደምንም ምላሳቸውን ባይጎርሱ እኔን ብቻ ስለሞገሰ ቀንተው ነው ለማለት ምንም ያክል አልቀራቸውም ነበር። ነገር ግን እንደምንም ብለው ለጊዜው የፈላ ደማቸውን ለማብረድ ቻሉ። ካህናቱ በወረብ ብዛት የደረቀ ጉሮሯቸውን በጣፋጭ ጠጅ እስኪያለዝቡ ጎበዛዝት ይዘፍኑ ጀመር። ከዚያም ከፊት አራሪ መሸሻ አሽከሮች መካከል አቅራሪዎችና ፎካሪዎች እየተነሱ ጌታቸው ያደረጉትንም ያላደረጉትንም የጀብዱ ሥራ እየደረደሩ የራሳቸውንም እስከ መቃብር ድረስ ታማኝነት እያረጋገጡ ሲያጣሩና ሲፎክሩ ቆይተው የሽልማት ተስፋ እየተቀበሉ ተቀመጡ። ከዚህ በኋላ ካህናቱ እንደገና ማህሌተ ገንቧቸውን ይወርቡ ጀመር። በመጀመሪያ ሁለት ተማሪዎች በተራ እንዳወረዱ በዛብህ ተቀበለና በመጫ በዳሞት በነማይ ስንሻ ዲማ ላይ ተገኘ ለድሆች መሸሻ ለራበው ለጠማው ለተቸገረው መሸሻ አንተን ሰጠው እግዚአብሔር ቸር ነው ብሎ ገና ግጥሙን የሚቀጥል መሆኑ ወይም እዚያ ላይ ማቆሙ ሳይታወቅ ፊታውራሪ መሸሻ ደስታው ላስችላቸው ብሎ ራሳቸው ብድግ ብለው ግምጃ ቤታቸውን ጠርተው ንሳ ንሳ ይህን ደማም ተማሪ ሙሉ ልብስ ሸልመህ አምጣልኝ አሉ። ወዲያው በዛብህ መርግፋ ሱሪ ባለዛፍ እጀ ጠባብና ቀጭን ጥበብ ቁታ ለብሶ መጣና የጌቶችንና የመይተን ጉልበት ስሞ ወደ ቦታው ሲመለስ በዚያ ከነበሩት ብዙዎቹ ይገባሃል ይገባሃል፣ ለቀሚስና ለካባ ለጥንግ ድርብ ያብቃ እያሉ መረቁ። ጓደኞቹ ብቻ ጠሉት። ከዚያ በኋላ አፋቸውን እንኳን ለወረብ ለመጠጥም መክፈት አቃታቸው። ወዲያውም ጊዜ አልፎ ስለነበረ ጌቶችና እመይቴ ተነስተው ወደ እልፍኛቸው ገቡ። በዛብህ በበዓሉ ሳምንት ለፊታውራሪ መሸሻ እጅግ ባለሟል ሆኖ ሳይለይ ሰነበተ። ከበዓሉ ውጪ ወደ ተማሪ ቤቱ ለመመለስ ሲሰናበት ግርግር ሆነና ለብቻ ተገናኝተን አላነጋገርኩም፣ አገር ወዴት ነው አሉት ፊታውራሪ። አገሬ ማንኩሳ ነው ጌታዬ አለ በዛብህ። እዚህ አያሌ ለመቆየት ታስባለህ? እኔ አንድ ዓመት ለመቆየት አስባለሁ፣ ነገር ግን ፈጻሚው እግዚአብሔር ነው። እዚህ በምትቆይበት ጊዜ ቤታችን ቤትህ ነው፣ አትለየን፣ እንዳትሰቀቅ እንኳን ለአንተ ለአንዱ ለብዙ እንሆናለን አሉ ፊታውራሪ መሸሻ ረዥም ጢማቸውን በግራ እጃቸው ወደ ታች እየላጉ። በዛብህ እጅ ነስቶ ስለ ሽልማቱና ስለ መስተንግዶም አመስግኖ ወደ ተማሪ ቤቱ ሄደ። ከዚያ ጊዜ ጀምሮ ለፊታውራሪ መሸሻና ለወይዘሮ ጥሩ አይነት ለቤተሰቡም በሙሉ ቤተኛ ሆነ። ለምሳ ባይሆን ለራት፣ ለራት ባይሆን ለምሳ ከፊታውራሪ መሸሻ ቤት አይጠፋም። አንዳንድ ጊዜም ሳይመጣ ውሎ ያደረ እንደሆነ እንደወለዱት ልጅ ተጨንቀው ለተማሪ ቤቱ ድረስ ጠያቂ ይልኩ ነበር። ፊታውራሪ መሸሻ በባላባትነታቸው እጅግ የሚኮሩ መኮንን ነበሩ። ከትግሬ፣ ከሸዋ፣ ከጎንደር ነገስታት ጋር ያላቸውን ዝምድና ቁጭ ብለው እንደ ውዳሴ ማርያም መድገም የጀመሩ እንደሆነ ሰሚ የሚሰለቻቸው አይመስላቸውም። እሳቸው እንደሚተርኩት የሆነ እንደሆነ በትግሬም ይሁን በሸዋ ወይም በጎንደር መንገስ ቢቀርባቸው እንኳ ቀጥሎ ያለው ቦታ ለሌላ መሰጠቱን እንደ የግፍግፍ ይቆጥሩት ነበር። ነገር ግን ምን ይደረጋል፣ በድል እንጂ በትግል የማይገኝ ነገር። እኔ መሸሻ፣ እኔ ደፋር ጌታ፣ በዘር ይሁን በሙያ እንኳን የሚበልጠኝ የሚተካከለኝ እንደሌለ ማንም ያውቃል። ዳሩ ምን ይሆናል፣ ሰው በዘሩና በጋሻው የሚመረጥበት ጊዜ አልፎ
እነሆ እንደኛ ያለን ሰዎች እዚህ በባል ሀገር ከገበሮችና ከበሮች ጋር ተሰማርተናል ብለው እንደ መቆጣት ሲሉ አሽቃባጮቻቸው ግድ የለም ጌቶች ጊዜ አልፋል እንዲህ እንደሆነ አይቀርም ይሏቸውና ወዲያው ይጽናናሉ። ዘር በመቁጠር ምሽታቸው ወይዘሮ ጥሩ አይነትም ከባላቸው ምንም ያክል አይሰንፉም ነበር። ፊታራሪ መሸሻና ወይዘሮ ጥሩ አይነት ሰብለ ወንጌል የምትባል አንዲት ሴት ልጅ ብቻ ነበረቻቸው። ሰብለ ወንጌል ሳትረዝም ሳታጥር ሳትቀጥን ሳትወፍር በመጠኑ የተሰራች ውበት ከደም ግባት ተባብረው ያስጌጧት እጅግ ያማረባት ልጅ ነበረች። ከዚህም በላይ ጠባይና ትህትና በሰፊው የታደለች ስለነበረችና በባህሪም ትምክት የምትጠላ ከወላጆቿ ፈጽማ የተለየች ነበረች። ሰብለ ወንጌል በ14 ዓመቷ በመኳንንት ልጆች ወግ ዳዊት፣ ውዳሴ ማርያም፣ መልከ ማርያም፣ መልከ ኢየሱስና መልከ ጊዮርጊስ አወቀች። ከወይዘሮ ጥሩ አይነትም ኩራታቸውንና ግብዝነታቸውን ብቻ ለሳቸው ትታ የቤት ባልትናቸውንና ሌላ መልካም ሙያቸውን ሁሉ ጠንቅቃ ስለተማረች ይህ ይቀራታል የማትባል ሙሉ ነበረች። ስለዚህ በዲማና በአካባቢው የሚያውቋት ወይም ወሬዋን የሰሙ መኳንንት ሁሉ ገና 11 ዓመት ሲሆናት ጀምረው ልጆች የነበሯቸው ለልጆቻቸው፣ ልጆች ያልነበሯቸው ለዘመዶቻቸው ደጅ ይጠኑ ነበር። ነገር ግን ወላጆቿ እንደ ሾህ አጥር ዙሪያዋን ከበው እየተከላከሉ ውበቷ የጠራቸው ጎበዛዝት ሁሉ ጎምዥተው ዳር ዳር ሲዞሩ ያቺ ያማረች የጋመረች የገነት ፍሬ የመባያዋ ወራት አለፈ። ፊታራሪ መሸሻና ምሽታቸው ወይዘሮ ጥሩ አይነት በዘር ያክለናል ይመስለናል የማይሉት ሰው ልጃቸውን ለጋብቻ ሲጠይቅ እንኳንስ ሊሰጡ መጠየቃቸውን እንደ ብርቱ ውርደት እየቆጠሩት እጅግ ያዝኑ ነበር። ወየው ጉድ! ጆሮ አልሰማም አይልም እኮ እናንተ ይላሉ ፊታራሪ መሸሻ ከውጭ ሲገቡ። ዛሬ ደግሞ ምን ሰሙ ጌታዬ? ይላሉ ባለቤታቸው ወይዘሮ ጥሩ አይነት። ቀኝ አዝማች ገሌ ሰብለ ወንጌልን ለልጁ ለመነኝ። ቀኝ አዝማች ገሌ የማን ልጅ ነው? አባቱን እንኳን እኔ እሱማ አውቀው። ትልቅ ድፍረት! ይላሉ ወይዘሮ ጥሩ አይነት። ግራዝማች ገሌ ልጅህን ስጠኝ አለኝ እኮ። ጥሩ! የማን ልጅ ነው ጌታዬ? አባቱ ሰው አይደለም፣ ገበሬ ነው። ይህን ሳልሰማ በሞትኩ። ፊታውራሪ ገሌ ልጅን ለልጁ ለመነኝ። የማን ልጅ ነው? አባቱ መጫኛ ነካሽ ነጋዴ ነበር። ምን ነው ከምታሰድበን ባልተወለደች። ባላምበራስ ገሌ ልጅህን ስጠኝ ብሎ አማላጅ ላከብኝ እኮ። ወይ ጊዜ! የማን ልጅ ነው? አባቱ ብዙ ላም የነበረው ባለጌ ባላገር ነበር። እሱ ሲሞት ላሙን ሁሉ አውርሶት ሞተ። አሁን አጓቱን በፉጋ እየጠጣ ሆዱ ሲነፋ ጊዜ ከሰው እኩል የሆነ መስሎት ይኸዋ የእኛን ልጅ ለምን ጀመር። ይበለን! ኧረ ይበለን! ሲያንሰን ነው ለቀን ሰው ወዳለበት እንዳንሄድ እንደታሰርን ሁሉ ይህን አገር መልቀቅ አቅቶን የባላገር መጫወቻ ሆን። ይላሉ ወይዘሮ ጥሩ አይነት እንባ እየተናነቃቸው። አይ አንቺ ነገር፣ ሰው ወዳለበት የምትይ ዛሬ የሰው ምርት አልቆ ግርዱ በቀረበት ዘመን ምን ሰው አለ? የትም ብትሄጂ ቢበዛ አባት እንጂ አያት ያለው ሰው ይገኝ መሰለሽ? እንዴት? እንዴትማ! እንደምታውቂው አንዱ እህሉን፣ አንዱ ጥጡን፣ አንዱ ቅቤውን፣ አንዱ ቆዳውን ሸጦ ጉቦ እየሰጠ ባላምበራስ፣ ግራዝማች፣ ቀኝ አዝማች፣ ፊታውራሪ ይባልና ልጁ የባላምበራስ ገሌ፣ የግራዝማች ገሌ፣ የቀኝ አዝማች ገሌ፣ ፊታውራሪ ገሌ ልጅ ይባላል። ይህ ሰው ቅዮሽ፣ የጨዋታ ቀኝ አዝማች፣ ግራዝማች። እዚህ እኮ እኛ ግቢ የነሰጠኝና የናረሩ ልጆች ፊታውራሪ፣ ቀኝ አዝማች፣ ግራዝማች እየተባባል እንጫወት እንደሚሉት ያለ ነው። ይላሉ ፊታውራሪ። ፊታውራሪ መሸሻና ወይዘሮ ጥሩ አይነት እንደዚህ እየተወያዩ እውነትሽ ሲባባሉ ልጃቸው ሰብለ ወንጌል ሳታገባ 24 ዓመት አለፋት። 16 ዓመት እስኪሆናት ድረስ ጠያቂዋ አባት እናቷን እረፍት ከልክሏቸው ነበር።
ከዚያ በኋላ ግን ትንሽ በትንሽ እየተረሳች ሄደች። አንዳንድ ጠያቂዎች እንኳን አልፎ አልፎ ቢመጡ አንዳንድ ጊዜ እንደሚደረገው ቆሞ ቀር ከሚባሉት ተቆጥራ በፈትነት እንጂ በልጃገረድነት ስርዓት ለማግባት የሚጠይቅ ጠፋ። ሰብለ ወንጌል ባል ሳታገባ ጊዜዋ በማለፉ የመንደሩ ሰው ሽሙጥና ሐሜት በሄደችበት ሁሉ አንገቷን ቀና አድርጋ ሰው ለማየት ያሰጥቃት ነበር። አንድ ቀን ከእናቷ ጋር የቤተ ክርስቲያን ቆማ ስታስቀድስ፣ እባክሽ እባክሽ ይልኝ ይልኝ የጌቶች ልጅ እናቷን እኮ አከለች አለች ደብሪቱ የምትባሏ ከመንደሩ አሽሟጧጮች አንዷ። ምን እናቷን አከለች ትያለሽ? ከእናቷ በለጠች በይ እንጂ ዳሌዋንና ደረቷን አታይም? አስር የወለደች መስላ። አቤት አለች ጓደኛዋ ስንዱ። እኒህ አባቷ ምን ሊያደርጓት ነው አስረው የሚያወፍሯት? አርደው ይበሏት ይመስል? ወዲያ ላዱ አይሰጧትም እንዴ? አሁንማ ለማን ይስጧት? ጠያቂ ሲጠፋ የጠየቋቸውን ሁሉ አታክሉንም አትመስሉንም እያሉ ሲያባርሩ ኖሮ አሁን ጠያቂ አጡ። አረፊት ሐዋር ያሰገ ጠይቋል አሉ አለች ደብሪቱ የሽሙጥ ሳቅ እየሳቀች። የትኛው አሰጌ? እኒህ የብቸናው ፊት አራሪ አሰጌ። ምን ልጅ አላቸው? ለራሳቸው ነው እንጂ ምን ልጅ አላቸው? ለራሳቸው? እሬ ዲማ አባቴ የልጅ ልጃቸው አትሆንም? እንዲያውም ይግረምሽ በልጃገረድ ስም አላገባም ብለው ሳይፋረሱ አይቀርም ይባላል። ኧረ ባትፋረሱ ምን በወጣት አንዲት ፍሬ ልጅ ሞት የረሳቸው አሮጌ ሰብሳቢ የመሆኗ አባቷ ቤት ብትቀመጥ ምን ይጎድልባታል? የምትኖርበት ሳያስመኝም ስቃይ ነው ስቃይ ነው አሉ። ይሁን እንጂ መቃብር ይመስል የሞተ ሽማግሌ ከመሸከም ያው የምትኖርበቱ ስቃይ ይሻላል። ኧረ እባክሽ የጌታ ልጅ ናት፣ ምን ስቃይ ይኖርባታል? ስቃይ ውስጥ ነው አይባልም አሉ። ያቺ የአመቴ ልጅ የኔ ልጅ የትሁኔ ጓደኛ ናት። የቤታችን በመጣች ቁጥር ስትነግረን ይገርመናል። እኔማ የእሷን ታሪክ ስሰማን ዳ አድርጎ የፈጠረኝን አምላክ አመሰግናለሁ። እንዴት እኮ እንዴትማ ይውልህ፣ ከአሽከሮች እንኳ ከሴቶች በቀር ወንዶች እሷ በምትኖርበት ቤት አቅራቢያ የታዩ እንደሆነ እነሱም እሷም ወዮላቸው። አሁን እንደምታያት እንዲሁ ቤተ ክርስቲያንና ዘመዶቿ ቤት ካልሆነ ወደ ሌላ ወጣ የሰው ፊት ለማየት አይፈቅድላትም። የዚያውም ቢሆን እንደ እስረኛ ዘወትር በዘበኛ ተከባ ነው። ከቤቷ ወጣ አጥር ውስጥ እንኳን ስትዘዋወር አባቷ ወይም እናቷ ያዩዋት እንደሆነ ማን ጠራሽ፣ ማንን ትጠብቂያለሽ እያሉ በሰው ፊት ሳይቀር ያዋርዷታል። ታዲያ እሷ የእድሜ ጓደኞቿ እንደ ልባቸው ሲሆኑ እያየች አትበላ አትጠጣ ዘወትር ማልቀስ ብቻ። ተረስንቱን ልንገርሽ፣ ያችን የአመቴን ልጅ አግኝተሻት አንድ ቀን ባወራች ድህነት በስንት ጣሞቴ አለች ደብሪቱ እንደ ተቆረቆረች ሁሉ ራሷን እያወዛወዘች የምታወራው ወሬ በሩቅ እንዳይሰማ ግራ እጇን አፏ ፊት ገድባ። ለምን ብለው ነው አንዲት ልጃቸውን እንዲህ የሚያስቸግሯት? አለች ስንዱ። ክብራቸውን ለመጠበቅ የነገሌ ልጅ እንዲሆነች እንዳይባል እንግዲህ አለሷስ መሰለሽ፣ ለሷስ ቢያዝኑ የውበት አበባዋ ሳይረግፍ ለአንዱ ጎበዝ በሰጧት። ለእነሱ ክብር እሷ ዋጋ ከፋ የሆነች ማለት ነው። ታዲያስ ግሩም ነው። ለካ ከጌታ መወለድ ከአንድ ወገን ሲመለከቱት የክብር ባርነት ነው። ታውቂያለሽ፣ እኔ የምፈራው አንድ ነገር ነው አለች ስንዱ። ምን? በፊታራሪ ፍላቴ የደረሰ በጌቶች እንዳይደርስባቸው። ማናቸው ፊታራሪ ፍላቴ? ፊታራሪ ፍላቴማ የደብረ ወርቅ አንድ ታላቅ መኳንንት ናቸው። የመጀመሪያ ባሌን አግብቼ ሁለት ዓመት ደብረ ወርቅ በተቀመጥኩበት ጊዜ ቤታችን ግቢያቸው አጠገብ ስለነበር አልፎ አልፎ ከተማ የሚሰማውን ጠዋት ማታ የሚላስ የሚቀመሰውን እናውቅ ነበር። ስራ ቤት ያለበት ቤት እንዴት እንደሆነ ታውቅ የለም? ለስራ ቤቶች እኮ
የሞት ምልክት ነው። ታዲያ ይኸውልሽ ወደ አይነተኛው ነገር እንመለስ። እንፊታ ፍላቴ መልኳ ያማረ የደረሰች ልጅ ነበረቻቸው። እንዲህ እንደ ጌቶች ያችን ልጅ እልፍኝ ዘግተው አመናየሽ በሚፈነጋገር ይሻሉ ሲያስጨንቋትና ሲያስለቅሷት በመጨረሻ ከአገልጋያቸው አርግዛ ስለተገኘች እሱም ገርፈው አስረው እሷን በስፉር መጫ ዘመዶች አሏቸው ወደዚህ ያሰደዷት። ነገር ግን ክፉ ስራ ሰርቶ ከመሸሸግ አለመስራቱ ይቀላል እንደሚባለው ታየት ነገሩ ወዲያው ተገለጸና የደብረ ወርቅ ህዝብ አመት ሙሉ ዘፈነበት። ውይ ውርደት! አባትናቷ እንዴት ያፍሮ ባክሽ! እኔ በልጅቷ አልፈርድም። አባት እንጀራ በወጥ ለመብላት ብትፈልግ አጣች። ስለዚህ በቅርቦ ያገኘችውን ቆሎ ሰረቀች። ብላ ድብሪቱ ስትስቅ ሰብለ ወንጌል ዞር ብላ ሁለቱን አሽሟጣጭ ሴቶች አይታ ተመለሰች። ድብሪቱና ስንዱ ደንግጠው ትንሽ ዝም ብለው እንደቆዩ ሰምታን የሆነ እባክሽ አለች ስንዱ። እንጃ ከአስተያየቷ ሳትሰማን የቀረች አይመስለኝም አለች ደብሪቱ። እውነትም ሰብለ ወንጌል ምንም እንኳ ቅዳሴውን ለማዳመጥ ብትሞክር ጆሮዎቿ አሸንፈው ስንዱና ደብሪቱ የሚያወሩትን ያዳምጡ ስለነበረ ሁለቱ ሴቶች ከተናገሩት አንድ ቃል እንኳ አላመለጣትም። ነገር ግን የሚያሳፍር ነገርም እንደሌላው ነገር ሁሉ ከተደጋገመና ከተለመደ በኋላ ማሳፈሩ ስለሚቀር ይህን የመሰለ ሽሙጥ በሰማች ቁጥር እንደ መጀመሪያው ጊዜ በማፈርና በሐሜተኞች ላይ ቂም በመያዝ ፈንታ የምታማረረው ወላጆቿንና እድሏን ነበር።